ሁለት ኢትዮጵያውያን ስደተኞች በግብጽ ራሳቸውን አቃጠሉ። ላቀረብነው የጥገኝነት ጥያቄ ተገቢ ምላሽ አልተሰጠንም በሚል በግብጽ ከመገኘው የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ቢሮ ፊት ለፊት ባለፈው ማክሰኞ ተቃውሞ ካሰሙ ኢትዮጵያውያን ስደተኞች መካከል ሁለቱ ራሳቸውን በእሳት ማቃጠላቸውን ዴይሊ ኒውስ ኢጂፕት ዘግቧል። የጥገኝነት ጥያቄ አቀርበው ምላሹን ሲጠባበቁ የቆዩ የኦሮሞ ተወላጆች እንደሆኑ የተነገረላቸው ሁለቱ ኢትዮጵያውያን ስደተኞች 6ኛው ኦክቶበር ሲቲ በሚባለው አካባቢ ከመገኘው የኮሚሽኑ ቢሮ ፊት ለፊት ራሳቸውን በእሳት አቃጥለዋል ያለው ዘገባው ኢትዮጵያውያኑ ድርጊቱን የፈጸሙት በግብጽ የሚገኙ የኦሮሞ ተወላጆች የጥገኝነት መብታቸው እንዲከበር ካደረጉት ተቃውሞ ጋር በተያያዘ ነው መባሉን ገልጧል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ረቡዕ ዕለት ባወጣው መግለጫ በተቃውሞ ወቅት ለልፈተ ህይወት በተዳረገችው አንዲት የኦሮሞ ተወላጅ ሞት የተሰማውን ሀዘን እንደገለጸ የጠቆመው ዘገባው ይህም ሆኖ ግን ኮሚሽኑ ሟቹ የሁለት ልጆች እናት መሆኗን ከመጥቀስ ውጪ ለልፈተ ህይወት የተዳረገችው ራሷን አቃጥላ ስለመሆኑ በግልጽ ያለው ነገር እንደሌለ ገልጧል። በግብጽ የሚገኙ ጥገኝነት ጠያቂዎች ቁጥር ከፍተኛ ከመሆኑ ጋር በተያያዘ ያቀባበል ስርዓቱ ረጅም ጊዜን የሚወስድ መሆኑ በጥገኝነት ጠያቂ ስደተኞች ላይ ጭንቀትና ተስፋ መቁረጥን እንደሚፈጥር እንገነዘባለን። ለሁሉም ሀገር ጥገኝነት ጠያቂዎችና ስደተኞች ፍትሃዊ ወጥና ግልጽነት ያለው አገልግሎት ለመስጠት በትኩረት የሚሰራው ኮሚሽኑ ሁሉም የስደተኛ ማህበረሰብ ይህን በመገንዘብ በሰላማዊ መንገድ ትብብር እንዲያደርግ ይጠይቃል ብሏል ኮሚሽኑ ባወጣው መግለጫ። በግብጽ መዲና ካይሮ የሚገኙ የኦሮሞ ተወላጆች በድረገጾች አማካኝነት ያሰራጩት አንድ ቪዲዮ በካይሮ በተደረገው ተቃውሞ ተሳታፊ የነበሩ ሁለት የኦሮሞ ተወላጆች ራሳቸውን በእሳት ማቃጠላቸውን እንደሚያሳይ የጠቆመው ዘገባው ከሁለቱ አንደኛውም ኮሚሽኑ ባወጣው የሀዘን መግለጫ ላይ ስሟ የተጠቀሰው ሟች እንደሆነች ገልጿል። የግብጽ የሀገር ውስጥ ጉዳይ ሚኒስቴርና ካይሮ የሚገኘው የኢትዮጵያ ኤምባሲ በጉዳዩ ዙሪያ ማብራሪያ እንዲሰጡኝ ጠይቄ ነበር ያለው ዴይሊ ኒውስ ኢጂፕት ሁለቱም አካላት ተፈጸመ ስለተባለው ድርጊት ምንም መረጃ እንደሌላቸው ጠቁመውኛል ሲል ዘግቧል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው። ሰላም፣ አዳዲስ የድሬቲው መረጃ ወደ እርሶ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትሏን በተን ይጫኑ እና የድሬቲው ደንበኛ ይሁኑ። መልካም ጊዜ።